የሱዳኑ ጉዞ ስለ ኢየሩሳሌም ጨዋታው ሲወራ ትልቁ ትንሹ በሐሳብ ሲብላላ የቁም ተስካር ሆኖ ጎረቤት ሲጠራ ጮማውና ጠጁ እንጀራው ሲበላ ያለንን ቁሳቁስ ሁሉ ለማጣራት ሱዳን ለመኮብለል ሀብታችን ለመሸጥ ጠዋትና ማታ ሁሌ ስንሯሯጥ ሳይጠረጥሩብን በአስቸኳይ ለማምለጥ ጉዟችን ስንጀምር ከዚያ ከሀገራችን ዳቦ ቆሎንም ስንሄድ ስንቃችን እንቅፋት የሌለው መስሎን መንገዳችን ደላላዩ በዝቶ ታውቆ ምስጢራችን ጨረቃ ስትሰርግ መንገድ ሲጠፋነ እሾህ እንቅፋቱ ድንጋይ ሲመታነ በዱር ተደብቀው ሽፍቶች ሲይዙነ እነሱ በእነሱ ሲከፋፈሉነ ገንዘብ አምጡ ብለው ሲደበድቡነ በተራ አሰልፈው ሲበረብሩነ ያለንን በሙሉ ሁሉን ሲዘርፉነ የደከመውንም እየተሸከምነ በተራ በተራ እየተጋገዝነ ጌታ አምላክ ረዳን ኃይሉን ጨመረነ። በጣም የሚገርመው ከነገሩ ሁሉ ደህና ሁኑ ብለው ይሰናበታሉ። ዳግሚያ ለመቀማት ይሾካሾካሉ። በዱር ተቀምጠው ይነታረካሉ። ተጣላን ብለው ዱላ ይናሳሉ። ላልሰማው ጓዳቸው ያመለክታሉ። መንገዱን ዞር ብለው እኛን ይዘርፋሉ። ሴቶች ሲሸበሩ ሕፃናት ሲያለቅሱ በጣም ተቸግረው እንዳይለፈልፉ ዝንበሉ ተብለው ወንበዴው ቀማኛው መንገዳችን ዘግተው ገንዘባችን ወስደው እኛን አስቸግረው ገንዘቡን ሲወስዱት ጥያቄ እኮ የለው ጥያቄ ስንጠይቅ መዘዙ ብዙ ነው። አልዘረዝረውም ባጭሩ ልተወው ቃጠሎ ረመጡን እንኳን አሳለፈው ሆድ ይበረብራል ያን ዘመን ሳስታውሰው ዳግሚያ መፈጠር ነው ከዚያ የወጣ ሰው። ሽፍታ ቀማኛውን አርማጭሆን አልፈን ከሱዳን ገባነ ባህሩን ተሻግረን በሽታው አለንጋው ዱላው ተቀበለን ራቡን ጥማቱን ሁሉን ተቋቁመን ፈጣሪ አምላካችን እሱ አምላክ ጠብቆን። እስቲ ላስታውሰው ያንን ዘመናት ገዳሪፍ ተውባ የውሾች መብዛት መግቢያና መውጫውን ከበው ሲይዙት እንዴት ረሰዋል ወጣት አዛውንት የታለፈው ዘመን ያነ ዘመናት በሱዳን ወንበዴ በሱዳን መሬት የሱዳን ወታደር ጨካኝ አረመኔ ሴትን ለመቀማት ሲሉ ለነነ ወድቆ አልሰጣቸውም ጀግና ነው ወገኔ እግዚአብሔር ሰውሮታል የነሱን ውሳኔ። የነበርነበትን መርሳት የለብንም ጥላቻን ችግሩን መጥፎውን ቀርፈን ካፍ የሚወጣውን መጥነን መዝነን ትልቅ ትንሽ ሳንል ሁሉንም አክብረን የእግዚአብሔርን መንገድ ትእዛዙንም ይዘን ጭምና ሉባንታን ዛቻውንም ትተን ደግሞም ስንፋቀድ ልባችን አንጽተን የሰላሙን መንገድ ትዕግሥቱንም ይዘን ፈጣሪ አምላካችን እሱ እንዲጠብቀን ካጠፋነው ጥፋት ይቅርም እንዲለን ጌታ የሚወደውን እንስራ ሁላችን በወተት በማሩ እንምታው አፋችን። እናት ሀገራችን እስራኤል ትኑርልን ጠላት ምቀኛዋን አምላክ ያድክምልን ደንበሯን እንጠብቅ እጅ ተጓንቱነን ሰላም ድርድሩን በሩን ይፈትልን ትከበር ትበልጽግ ሁሌ ትደግልን ደንበሯ ይጠበቅ ሌላ ሀገርም የለም። ከዚህ ከመጣንም ባህሪያችን ከፍቷል እህትና ወንድም መቼ ተከባብሯል ዘመድና ዘመድ ደግሞ ተፈራርቋል ወደድኩህ እያለ ሲያመው ያገኘዋል ሚስጥር ለጓድዬ ብሎ ያጫውተዋል አልችለውም ብሎ ይዘረዝረዋል ሚስጥሩ ባክኖ ሁሉ ይሰማዋል መራራቅ ይመጣል ሆድም ይሻክራል አምቆ በሆዱ መያዙ ይበልጣል እምነት እየጠፋ መቼ ያቀራርባል በቃሉ የቆመ ጊዜን ያሳልፋል እውነተኛ መሆን ልብ ያደነድናል። በሱዳኑ መንገድ እኔም መጥቻለሁ ስቃውን ችግሩን ባይኔ አይቼዋለሁ ብዙን መሰናክል ያንን አልፌያለሁ ለፈጠረኛ አምላክ አመሰግናለሁ የሰላሙን ዘመን ያምጣልን እላለሁ ባጭሩ ከዚህ ላይ እደመድማለሁ አሜን አሜን ብዬ እሰናበታለሁ ለማታውቁኝ ደግሞ ምትክ እባላለሁ። በሱዳን ሀገር በአዲስ አበባ በአራቱ ማዕዘን ከዚች ሀገር ለመምጣት ብለው ሕይወታቸውን ለሰውት ነፍሳቸውን ይማር ከገነቱ ያስቀምጣቸው። ብዙ ከዚች ሀገር ለመድረስ ብዙ መስዋዕት ተከፍሏል፣ ብዙ ችግር ታልፏል እና ለሞቱት ነፍሳቸውን ይማር ላለነው ጤናችን ይስጠነ እና ሰላም እምትኬ ዘመነ ነኝ። ነፍስ ይማር ለሞቱት ወገኖቻችን።